ውጭ ሀገር ከባህር ማዶ ሚኖር መጠብቀው እጅ የለም ሀገር ውስጥ ምረዳኛል በየ ኤክስፔክት ማረገው ባለ ስልጣን የለም የለም ኢትዮጵያ ውስጥ እንደሆነ ወይ ካልበለጡ ወይ ካልሞትክ አያዝኑልህ ከቆምክ ሰው ከሆንክ ብዙም ሰው አይደሰትም ባንድ ለምን ይከፋል ለምን ባዶነት ይሰማሃል ለምን ያለ መፈለግ ስሜት ይሰማሃል በፍጹም እኔ ይሁኝ አይኔ ውስጥ ይሁኝ ሌዊ የሚባል ማቴዎስ የሚሉት ቀራጭ መቅረጫው ላይ ቁጭ ብሎ ይቀርጣል እና ቀራጭ ደግሞ የኃጢአተኞች ሁሉ ምሳሌ ነው እንደዚህ ቀራጭ ስላላረከኝ አመሰግናለሁ የሚባልበት ነው ትዳር የሌለው ገንዘቡን መጠጥ ቤት የሚጨርስ እየቀረጠ ያለ የኔ ጌታ በዛ ሲያልፍ አየውና እና ተከተለኛል የኔ ጌታ ሊሰራብ ኩሙሌቲቭ ጂፒኤን አይ ባክግራውንድን አይ ድምሩ ጤትን አይ ትላንትናን አይ አገልጋይ ሊያረግህ በክብር ሊገልጥህ በአንተ ህይወት ሊሰራ የትላንት ድምሩ ጤትን አይፈልገውም እሱ ስለምን ተስፋ ትቆርጣል ይሄ መዝሙር ነው መዘመር ያለብህ አንተ አይገርም ምን ስዘምር ካንቺ ጋር ያለው የኔ ጌታ ገና እስከነገረሽ ያደርስሻል ገና ያየልሽን ሁሉ ያደርጋዋል ገና ዛሬም ኃይለኛ ነው ዛሬም ኃይለኛ ነው ከኔ ጋር ያለው ከኔ ጋር ከኔ ጋር ይወላችሁ እየሰማሽ ነው አይደለ አይደል ወጥሻል ከኔ ጋር ማንም ላይ ነው ይችላል ከፍተዋለሁ ስለ መኪናውስ መኪናስ ተላይ ከፍተዋለሁ